የታላቁ የኢትዮጵያ ዳሴ ግድብ ግንባታ ከመገንባቱም በፊት ሐሳቦችን ብቻ መሰረብ በማድረግ ዓለም አቀፍ ተጽዕኖችን ለመፍጠር ተሞክሯል። በማናለበኝነት የአባይን ወንዝ በበላይነት ሲጠቀሙ ይቆዩትና ኋላም ባለንብረቱ ሀገር ለመጠቀም ላይ ታች ስትል ዛቻና ፉከራ አልፎም ግንባታውን ለማስተጓገል ሙከራዎችን ሲያደርጉ ቆይተዋል። ይህ ሁሉ አልሆን ሲል ደግሞ የግድቡን ጥራት ጥያቄ ውስጥ በመክተት ውሃ የማያነሳ አመክንዮን አሰሙ። እነሱ በሚሉት አይነት ረብ የለውም ብለው ጀምረው ነበር በፊት። ይህንን ግን ኢንተርናሽናል ፓነል ኦፍ ኤክስፐርቶች ተቀጥረው በዓለም ላይ የታወቁ ሰዎች በደንብ ተወዳድረው ተቀጥረው ከግብፅ፣ ከኢትዮጵያ፣ ከሱዳን የታወቁ ኤክስፐርቶች ተጨምረው አመት ከምናምን ጥናቱ ተካሄደ በኋላ ግድቡ በዓለም አቀፍ የግድብ አሰራር በጣም ከፍተኛ ስታንዳርድ ያለው መሆኑን በዓለም ባንክ የግድብ አሰራር በአሜሪካ የኮር ኦፍ ኢንጂኒርስ የሚባል የመከላከያ ኮር ኦፍ ኢንጂኒርስ በሚባለው የግድብ አሰራር የኢንጂኒሪንግ አሰራር የታወቀ ተብሎ ነው የተመሰከረው። ዲፕሎማቲካሊ ነገሮችን ለመፍታት ሲባል ግድቡን በሚመለከት ኢምፓክት አሳስመንቱን ሌሎች ተሳትፈውበት እንዲሰራ አድርጋለች። ምንም አይነት ተጓዳኝ የሆነ ሲግኒፊካንት የሆነ ሀርም አለማምጣቱን አረጋግጠናል። የተለያዩ ነገሮች ሲነሱ ስቲል ኢትዮጵያ እያለች ያለችው በሰላምና በሰላም ጉዳዩን እንጨርሰው፣ ይሄ ሶፍት ፓወር የሚባለውን ነው እየተጠቀምን ያለ ነው። የግድቡ ጥራትን የሚያረጋግጥ ዝርዝር ዲዛይን ተሰርቷል። የጥንካሬው መጠን ተቀምጧል። የውሃ መያዝና የግድቡ ዕድሜም ተዘርዝሯል። የዳሴ ግድብ አገልግሎት፣ የአካባቢ ሁኔታና መሰል የጥናት መሰረት የሆኑ ስራዎች በውሃ ኢንጂነሮች፣ በሃይድሮ ፓወር ኢንጂነሮችና በኢንቫይሮንመንት ኢንጂነሮች ተሰርቷል። ባለሙያዎቹ ባጠኑት ጥናት መሰረት የተቀመሩ የጥናት ውጤቶችን አቅርበው በዓለም አቀፍ ደረጃ ተቀባይነት ሊያስገኝ ችሏል። ስለዚህ የትኛውም የሐሰት ፕሮፓጋንዳ ተቀባይነት የለውም፣ ከኛ የሚጠበቀው የውስጥ አንድነትን ማጠናከር ብቻ ነው ይላሉ ምሁራኑ። ዲፕሎማሲ ላይ ውጤታማ የምትሆነው መጀመሪያ የውስጥ አንድነት ሲጠበቅ ነው። የውስጥ አንድነት መጠበቁ የሚጠቅመው ለተለያየ ነገር ነው። አንደኛ ዲፕሎማቶችም ሆኑ ሌሎች አጋዥ ኃይሎች አቅጣጫ ይዘው እንዲሰሩ የውስጥ አንድነት መጠበቅ አለበት። ሁለተኛ ለውጭ አካልም እኮ ሊያጋልጡን የጀመሩ የውስጥ አርበኞች ነበሩ። ስለዚህ የውስጥ አርበኛውን ማለት ነው በአግባቡ ማኔጅ ለማድረግ እና የውጭን ጉዳይ በአግባቡ ለመምራት የግድ የውስጥ አንድነት ያስፈልጋል። ግድቡ አስቀድሞ በጥሩ ጥናት የተመሰከረለት ስለሆነ ሲታሰብም ደግሞ ግድቡ በምን ጥሩ ሁኔታ እንደሚሰራ 153 ሰነዶች ለዓለም አቀፍ እንትኖች አጥኞች ተሰጥቶ በዛ ላይ ነው ቅድም ያልኩ ምስክርነት የሰጡት እንጂ ዝም ብለው ኢትዮጵያን ስለወደዱ ግድቡን ስለወደዱ ግብጾችን ስለጠሉ ለኢትዮጵያ ወገን ስለሆኑ አይደለም። ሀቁ ይሄ ስለሆነ ነው። ስለዚህ ከዚህ ውጭ የሚደረገው ፕሮፓጋንዳም ሆነ አሳሳች የሆነ ዜና ምንም ረብ የለውም። ስለዚህ ለዚህ ብዙ ጆሮ መስጠት አስፈላጊ አይደለም። ኢትዮጵያውያንን አንድ አድርጎ ከጫፍ እስከ ጫፍ በደስታ ጩቤ ያስረግጧል። እናት ከመቀነቷ፣ አባት ከኪሱ፣ ሰራተኛ ከደሞዙ፣ ተማሪ ከምግቡ ቀንሶ ግድቡ እውን እንዲሆን የበኩሉን ተወጥቷል። በዚህ ሁሉ ድምር ውጤት ግድቡ ከመጨረሻ ምዕራፍ መድረሱ ያስቆጣቸው የውስጥም ሆነ የውጭ ጸረ ኢትዮጵያ ኃይሎች መኖራቸው አልቀረም። ከኢትዮጵያን አልፎ ለቀጠናው ትልቅ ጥቅም ያለውን ግድብ ግን ከግብ ከማድረስ የትኛውም ምድራዊ ኃይል ሊያስቆም እንደማይችል አሁን የደረሰበት ምዕራፍ ማሳያ ነው። ኢትዮጵያ 120 ሚሊየን የሚያክል ህዝብ ይዛ ይህም ሁሉ የውሃ ሀብትና የተፈጥሮ ሀብት ይዛ በድህነት የምትቆይበት ምንም ምክንያት የለም። ምንም አይነት ጩኸት፣ ምንም አይነት ጨጨታ፣ ምንም አይነት መሰባሰብ ከውጭ፣ ምንም አይነት ፕሮፓጋንዳ የፈለገው ነገር ቢሆን ኢትዮጵያ ልማቷን እንዳታካሄድ፣ ሀብቷን እንዳትጠቀም፣ ይልቅ ብልሃቷን አብጅታ ወደፊት የምትቀጥልበት ማረጋገጫ መስጠት አለባት። የህዳሴ ግድብ በነገራችን ላይ ለኢትዮጵያ ብቻ አይደለም፣ ለኢትዮጵያና ለኢትዮጵያውያን ብቻ ሳይሆን ለጅቡቲ ራሱን የቻለ አስተዋጽኦ አለው፣ ለኬንያ ራሱን የቻለ አስተዋጽኦ አለው፣ ለሱዳን ራሱን የቻለ አስተዋጽኦ አለው፣ ለግብጽ ራሱን የቻለ አስተዋጽኦ አለው። ፕሮጀክት ዶክመንቱ የሚያመለክተው ይህንን ነው። ይህንን ሁሉ ዲስሪጋርድ አድርጎ አሁን በእጃ ዙር የውስጥ አንድነታችንን በመፈተን ፈተና ውስጥ በማስገባት እንድንለያይ በማድረግ እርስ በርስ ጦርነት ውስጥ እንድንገባ አድርጎ ይህን ህዳሴ ግድብ እንዲቀር ማድረግ አላማቸው መሆኑን ማንኛውም የማህበረሰብ ክፍል ሊገነዘበውና አንድነቱን ሊጠብቅ ይገባል ብዬ ነው የማስበው። ግንባታው ከተጀመረ 10ኛ ዓመቱ ላይ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ ግንባታው 79 በመቶ የደረሰ ሲሆን መጪው ክረምት ደግሞ ሁለተኛው ዙር የውሃ ሙሌት የሚከናወንበት ነው።